ኮሞሮስ ሲባል ብዙ ሰው አምሮ ላይ የሚመጣው ብዙ ደጋግመን የሰማነው ከኢትዮጵያ አየር መንገድ አውሮፕላን አደጋ ጋር በተያያዘ ነው። ረዥም ጊዜ ሆኖታል። በእርግጥ ኢትዮጵያ አየር መንገድ አሁን ይበራል፣ በዳሬ ሰላም አድርጎ በየዕለቱ በረራ አለ። በእርግጥ ያኔ አውሮፕላኑ ሲከሰከስ አውሮፕላኑ ወደ ኮሞሮስ አልነበረም ይሄድ የነበረው፣ ተገዶ ነው ወደዛ የሄደው። ኮሞሮስ ቪዛ አስቀድሞ መያዝ አያስፈልግም ለመሄድ፣ እዛው ሲገባ ቪዛ መውሰድ ይቻላል። $50 ያስከፍላል። ያው ሆቴል መያዝ ብቻ የግድ ያስፈልጋል። ቢጫ ወባ ክትባት ወረቀት ያስፈልጋል ሰምቼ ነበር፣ ግን ሲጠይቁ አላየሁም፣ አልጠየቁኝም። እንግዲህ 1 ሚሊዮን ህዝብ የሚኖርባት አገር ነች ኮሞሮስ። ከማዳጋስካር ወደ ላይ ከፍ ብሎ ከሞዛምቢክ ወደ ቀኝ በኩል በህንድ ውቅያኖስ ላይ የሚገኙ 3 ትልልቅ ደሴቶች ስብስብ የሆነች አገር ነች ኮሞሮስ። እነዚህ እንግዲህ 3ቱ ደሴቶች፣ አንዷ ትልቋ ግራንድ ኮሞሮ የምትባል ደሴት አለች፣ ወይም ንጋዚጃ ይሏታል እነሱ። ሁለተኛ ደግሞ ወረድ ብላ ሞሄሊ የምትባል አነስተኛ ደሴት አለች፣ መዋሊ ይሏታል እነሱ። እና አንዥዋን የምትባሉ ደግሞ ሌላ 3ተኛዋ ደሴት ነች፣ ዙዋኒ ይሏታል በእነሱ ቋንቋ ደግሞ። ሌላ 4ተኛ ማዮት የምትባል ሌላ ደሴት አለች እዛው ጋ ግን በ1975 ነው ከፈረንሳይ ነጻነቷን ያገኘችው ኮሞሮስ። እነዚህ ደሴቶች ተሰባስበው አገር ሆኑ። ማዮቴ ግን በህዝበ ውሳኔ የኮሞሮስ አካል አልሆነም ብላ እዛው የፈረንሳይ ግዛት እንደሆነች ቀርታለች። ስለዚህ እሷ አጠገብ ያለች ደሴት ነች፣ ግን ደግሞ ዝም ብለው መሄድ ደግሞ አይቻም። የፈረንሳይ የኦቨርሲስ ቴሪተሪ ነች፣ ሌላ ቦታ ያለች ግዛት ነች ማለት ነው። እነሱም ኮሞሮሳውያንም መሄድ አይችሉም ወደዛ ማለት ቪዛ ያስፈልጋቸዋል። ፈረንሳይ ኤምባሲ ሄደ ቪዛ ማውጣት ይኖርብሃል ማለት ነው። በጣም የተሻለ ኑሮ ያለባት እንደሆነች ነው። አህመድ ይባላል ታክሲ ሹፌር ይዞኝ ሲዞር የነበረው እና እሱ ሲነግረኝ እዚህ ካለው ኑሮ የተሻለ እዛ አለ። 2 ቀን ይፈጃል በጀልባም በመርከብም፣ በአውሮፕላን ደግሞ 1 ሰዓት ጉዞ ነው። ግን ቀላል አይደለም ወደዛ ለመሄድ። በህገ ወጥ መንገድ ተደብቀው በጀልባ የሚሄዱ ሰዎች አሉ ብሏል፣ ወደዛ የሚገቡ። ኮሞሮስ ዋና ከተማዋ ሞሮኒ ይባላለች። እዚህ ደሴት ላይ ግራንድ ኮሞር እዛ ላይ ያለች ትንሽ ከተማ ነች። እንግዲህ 1 ሚሊዮን ህዝቡ በእነዚህ 3 ደሴቶች ተከፋፍሎ ተበታትኖ የሚኖር ነው። ሞሮኒ ዋና ከተማዋ ላይ ያለው ህዝብ ደግሞ ወደ 100 ሺህ አካባቢ የሚሆን ነው ማለት ነው። በረራ ኢትዮጵያ ሊንክ